ስራ ምዕራፍ 2 እናወጣለን ሁላችንም ከቁጥር 43 ጀምሮ ያለውን እና አነባለሁ ወይም ደግሞ ተሰሙኛላችሁ። እንደዚህ ይላል የእግዚአብሔር ቃል፣ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያትም ደግሞ እጅ ብዙ ድንቅና ምልክት ተደረገ፣ ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ሁሉ በአንድነት አደረጉ ይላል። ደግሜ አነባለሁ፣ ነገር ግን በሰው ሁሉ ፍርሃት ሆነ፣ በሐዋርያት እጅ ብዙ ድንቅና ምልክት ተደረገ፣ ያመኑትም ሁሉ አብረው ነበሩ፣ ያላቸውንም ደግሞ ሁሉ አንድነት አደረጉ ይላል። እግዚአብሔር ቃሉን ይባርክልን። እግዚአብሔር ይመስገን። ጥቂት ሐሳቦችን ላንሳ። ፓወርፖይንት ላይ ማየት ትችላላችሁና ብዙ ጊዜ አልወስድም። ወደ መጨረሻ አካባቢ ደግሞ ትንሽ እንቆያለን። ጥያቄ አለ፣ አብረን ጥያቄውን መልሰን እንሄዳለን ማለት ነው። እግዚአብሔር እስራኤላውያንን የመግቢያ ሐሳብ ነውና ከግብጽ ምድር መጀመሪያ ሲያወጣቸው ያው 2 ሚሊዮን ህዝብ ነበረ። በታላቅ ማዳን ነው እግዚአብሔር ያዳናቸው። ብዙ ድንቅና ተአምር አድርጎ ነው እግዚአብሔር ያወጣቸው። ካወጣቸው በኋላ ወደ ምድረ በዳ አመጣቸውና እግዚአብሔር እንደዚህ ብሎ ጠየቃቸው፣ በመሐከላችሁ ማደር ይፈልጋለሁ። ይሄ የሁላችንም ጥማት አይደል? አረ እግዚአብሔር በቤታችን ይሁን። በመሐከላችሁ ማደር ይፈልጋለሁ፣ ነገር ግን የማደሪያ መቅደስ ስሩልኝ አላቸው። ና ሙሴን ወደ ተራራ ጠርቶ ይህንን የማደሪያ ሐሳብ አንደኛ መጀመሪያ የሙሴ ሐሳብ አይደለም፣ የእስራኤላውያን ሐሳብ አይደለም። የማን ሐሳብ ነው? የእግዚአብሔር ሐሳብ ነው። አንዳንድ ጊዜ እጃችንን ዘርግተን ጌታ ሆይ ወደ እኔ ና፣ ከእኔ ጋር ሁን፣ ቤተ ይደር ብለን ስንጸልይ ይሄ ደስ የሚል ጸሎት ነው፣ ይመለሳል። ለመሰላችሁ እሱ ራሱ ከእኛ ጋር ማደር ስለምፈልግ ማለት ነው። ግን እግዚአብሔር በመሐከላችን እንዲያድር ቤተ መቅደስ ሲሰራ ምን መደረግ እንዳለበት ሙሴን በትክክል አሳየው እና በዘፈቀደ እንዳይሰራ እንደዚህ ነው የሚሰራው፣ የሚሰራበት እቃ እንደዚህ ነው፣ ስፋቱ እንዲህ ነው፣ ከፍታው እንደዚህ ነው ብሎ ዝርዝር ነገረው። ከዛ በኋላ መጽሐፍ ቅዱሳችንን ስናይ ከዘጸአት ምዕራፍ 25 በኋላ ሙሴም እግዚአብሔር እንደተናገረው አደረገ፣ ሙሴም እግዚአብሔር እንዳደረገው አደረገ። እግዚአብሔር ደግሞ ተጠንቀቅ ብሎታል፣ በተራራ ላይ እንዳሳየው በጥንቃቄ አድርጋለሁ። ሙሴ በጥንቃቄ አድርጎ ከጨረሰ በኋላ የእግዚአብሔር መንፈስ፣ የእግዚአብሔር ሕልውና፣ የክብር ደመና መጥቶ ቤቱን ሞላው ይላል። ክብር ለጌታ ይሁን። እንግዲህ ይሄ አንድ ሐሳብ ነው። ሁለተኛው ሐሳብ በመጽሐፍ ቅዱሳችን ውስጥ ከትንሣኤ በኋላ አንድ ጊዜ አለ፣ እንደ ፋሲካ የማናከብረው፣ እንደ ልደት በዓል የማናከብረው አንድ ወቅት አለ በመጽሐፍ ቅዱስ ታሪክ ውስጥ። እሱም ጌታ ኢየሱስ ክርስቶስ ሞቶ ከተነሳ በኋላ ምድር ላይ የቆየበት እንግዲህ ከሞተ ሞትን ድል አድርጎ ከተነሳ ወዲያውኑ መሆን ያለበት ወደ አባቱ መሄድ ነው። ግን ጌታ ባይገርማችሁ ምድር ላይ ቆየ፣ ከደቀ መዛሙርቶቹ ጋር ሆነ። ለምን ያህል ጊዜ የሚለውን ካሉት ወንጌላውያን አንድ ሰው ብቻ ነው የተናገረው፣ ሉቃስ ነው። ለ40 ቀን ቆየ ይላል። እንግዲህ ጌታ ለ40 ቀን ከቆየ በገረፉት በዚህ በጣም ብዙ ችግር ባለበት ምድር ላይ ልቆይ ካለ ትልቅ ጉዳይ ያለው ማለት ነው። ከጉዳዮቹ መካከል ብዙ ዝርዝሮች አሉ። ደቀ መዛሙርቶቹ ራሳቸው ተበታትነው ነበር፣ እነሱ መሰብሰብ ነበረበት። አያችሁ፣ ጀርባቸውን ለኢየሩሳሌም ሰጥተው ወደ ኤማዎስ የሚሄዱትን ማምጣት አለበት፣ አሳ የሚያጠምዱትን ሄዶ መመለስ ነበረበት። እና ቪዥን ወይም ራእያቸው የጠፋባቸውን ሁሉ ሰብስቦ የጠራን የታመነ ነውና ወደ ዓላማውና ወደ ሀሳቡ አመጣቸው። ክብር ለጌታ ይሁን። በዛ ጊዜ ውስጥ የሚገርማችሁ ነገር የነገራቸውን ነገር ደግሞ ስነግራቸው እናያለን። ምንድን ነው የነገራቸው? ስለ መንፈስ ቅዱስ ይነግራቸዋል። አባቴ የገባላችሁን የተስፋ ቃል ከእኔም የሰማችሁትን መንፈስ ቅዱስን ጠብቁ አላቸው። አባትም ተስፋ ሰጥቷቸዋል ከብሉይ ኪዳን ጀምሮ፣ እኔም ደግሞ ነግሬያቸዋለሁ። በተለይ ዮሐንስ ወንጌል ምዕራፍ 15 16 17 ደጋግሞ ጌታ ስለነገራቸው እንደውም እኔ ብሄድ ይሻላቸዋል፣ እኔ ብሄድ አጽናኙን መንፈስ እልክላቸዋለሁ፣ እሱ አብሯችሁ ይሆናል ብሎ ነገራቸው እና ያንን መንፈስ እስክትቀበሉ ድረስ ከኢየሩሳሌም አትውጡ አላቸው። ይሄ ሶስተኛው ሐሳብ ነው። የቆየበት ጉዳይ ስላለው ነው። ጉዳዩ ምንድን ነው? የእግዚአብሔርን መንፈስ እንዲጠብቁ ነው።
መጽሐፍ ቅዱሳችን ባይገርማችሁ ባለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብሮ ደግሞ ሳሉ የተሰጣቸውን ያንን የተስፋ ቃል ይዘው እየጠበቁ ያሉ ድንገት እንደምነጥቅ አውሎ ንፋስ የተሰበሰቡበትን ቤት ሞላው ይላል። ክብር ለጌታ ይሁን። ይሄ ዝም ብሎ ትይም ሳይሆን የምታይ ነገር፣ የምሰማ ነገር፣ ህይወት የሚለውጥ ነገር ሊይዙት የማይችሉና ወጥተው ደስ ብሏቸው የምናገሩለት ነገር እግዚአብሔር በህይወታቸው አደረገ። ለማናውቀው ምናልባት የቤተ ክርስቲያን ልደት ያንቀን ነው የሆነው። ማቴዎስ ወንጌል ምዕራፍ 16 እና 18 ላይ ጌታ ቤተ ክርስቲያንን እሰራለሁ ብሎ ስለ ቤተ ክርስቲያን ሁለት ጊዜ ተናግሯል። ግን እሰራለሁ ነው ያለው። የት ጋር ነው የሰራው ብትሉ ሐዋርያ ሥራ ምዕራፍ 2 ላይ ነው የሰራው። መጣና አብሬያችሁ ሆናለሁ ያለው ጌታ አብሮነቱን አረጋገጠ። እግዚአብሔር የተባረከ ይሁን። ያቺ ቤተ ክርስቲያን በአንድ መቶ ዓመት ውስጥ የሰራችውን ስራ ሌሎች አብያተ ክርስቲያናት በብዙ ሺህ ዓመታት መካከል ሊያደርጉ አልቻሉ። የሚገርማችሁ ወንጌል በኢየሩሳሌም ጀመረ፣ ወዳውኑ ወደ ኤዥያ ወደ ዩሮፕ ሄደ። ዓለምን በሙሉ ያጥለቀለቀበት ምክንያቱም እነሱ በተራራው ላይ እንደተነገራቸው ጠብቁ ነው የተባሉት። ጠበቁ፣ አብሮ ሆኑ፣ ጸለዩ። እግዚአብሔርም ደግሞ ለቃሉ ታማኝ ነው፣ መንፈሱን በላያቸው ላይ አፈሰሰ። ያም መንፈስ ይዘው ወጡ። እግዚአብሔርም ደግሞ አገልግሎታቸውን ባረከ። የሐዋርያት ቤተ ክርስቲያንና የእኛም ቤተ ክርስቲያን ልዩ የሚያደርገው ያችን የመጀመሪያዋን በአንዲት የሐዋርያት ቤተ ክርስቲያን የምንለው ምንድን ነው? ያን ጊዜ እግዚአብሔር ያደረገው ማለት ነው። ብዙ ቤተ ክርስቲያን ሊኖሩ ይችላሉ፣ ስማችን የተለያየ ሊሆን ይችላል። እግዚአብሔር ግን የሚያየው አንዲት ቤተ ክርስቲያን ነው። ሃሌሉያ! አንድ ቤተ ክርስቲያን። ስለዚህ ያችን ቤተ ክርስቲያንና ሌሎች ብዙዎችን ልዩ የሚያደርገው ምንድን ነው ቢባል፣ አንድ ጥቂት ሀሳቦችን ነግራችኋለሁ። አንደኛው ያቺ ቤተ ክርስቲያን መለኮታዊ የሆነ የእግዚአብሔርን ኃይል የምትለማመድ ቤተ ክርስቲያን ናት። ጠብቁ ነው የተባሉት። ሐዋርያ ሥራ ምዕራፍ 1 8 ላይ ኃይል እስክትቀበሉ ድረስ በፍጹም ከዛ አትውጡ ነው ያሉት። ገንዘብ አልተሰጣቸውም፣ ሌላ ነገር አልተሰጣቸውም፣ መሬት አልተሰጣቸውም። ኃይልን እስክትቀበሉ ድረስ ከዛ አትውጡ። ኃይልን እስክቀበሉ ድረስ ከዛ ቦታ አልወጡም። ምዕራፍ 2 ላይ ኃይልን ተቀበሉ። ይሄ ኃይል በግሪክ ዱናምስ፣ በእኛ በምናውቀው በእንግሊዝኛ ቋንቋ ደግሞ ዳይናማይት፣ ወይም በእኛ ደግሞ በአማርኛውም በጣሊያንኛ ድናሞ። ኃይል እስክትቀበሉ አትውጡ። እግዚአብሔር በእውነት ይህንን ኃይል ወደ ቤቱ ይመልስ። ራሳችን በቤታ በጻድቅ ቤት እኮ በቸርች ብቻ አይደለም፣ በጻድቅ ቤት ብዙ ኃይል አለ ይላል። የምን ኃይል? የገንዘብ ኃይል አይደለም፣ እሱ አይደለም፣ የእግዚአብሔር መንፈስ ኃይል። አረ ክብር ለጌታ ይሁን። ሳምሶንን እንደዚህ ያለችው ደሊላ ስታባብለው፣ ሳምሶን ሆይ ባክህን ያንተ የኃይልህ ምስጢር ምንድን ነው አለችው። ኃይል ከየት መጣ? ሳምሶን ው ጡንቻ ያለው ሰው ቢሆን ኖሮ ዛሬ እንደምናየው 24 አወርስ ምናምን አለ አይደለም፣ ፊትነስ ሴንተር አድቨርታይዝ ሲያደርጉ ስትገቡ እንደዚህ ናችሁ፣ ስትወጡ ግን እንደዚህ ናችሁ ብሎ የሚያሳዩን መስል አለ አይደል? እንደሱ አይነት ቢሆን ኖሮ እኮ ደሊላ ያንተ ኃይል ከየት ነው ብላ አትጠይቀውም። ሳምሶን በጣም ኮሳሳ ሰው ነው፣ በጣም ቀጭን ሰው ነው፣ ግን ኃይለኛ ነው። አረ ክብር ለጌታ ይሁን። ሳምሶን ኃይሉ የእግዚአብሔር መንፈስ ነው። የእግዚአብሔር መንፈስ በእሱ ላይ ወረደ ይላል። አንበሳን ይዞ ሰው ጠቦት እንደሚቆራርጥ ቆራረጠው ይላል። የእግዚአብሔር መንፈስ በኃይል በእሱ ላይ ስለሚመጣ ኃይለኛ ነበረ ሳምሶን። ዛሬ ቤተ ክርስቲያን የሚያስፈልጋት ይሄ ኃይል ነው። የእግዚአብሔር ኃይል ደግሞ በመካከላችን አለ። ሃሌሉያ! ኃይል እኮ ካለ በአሜንም ይታወቃል። እስቲ ኃይል አለ በቤታችን። ጌታ የተባረከ ይሁን። እውነቴን ነው የምላችሁ፣ በቃ ኤክሳይት የሚያደርገን ምንድን ነው ብትሉ ጌታ ነው። እነ ጴጥሮስና ዮሐንስ ወደ ቤተ መቅደስ ለጸሎት ወጡ። ሽባ የነበረ 40 ዓመት ሽባ የነበረ ሰው ነበረ። ብር የለንም፣ ወርቅ የለንም፣ ያለንን እንሰጣለን፣ በኢየሱስ ክርስቶስ ስም ተነሳና ተመላለሰ። የ40 ዓመት ሽባ ሰው ተነሳ፣ ቁርጭምጭምቱ ጸና፣ ዘለለና አብሯቸው ቤተ መቅደስ ገባ ይላል። ያ ኃይል እግዚአብሔር ወደ ቤቱ ይመልስ። ያቺ ቤተ ክርስቲያን ልዩነቷ የእግዚአብሔርን መለኮታዊ ኃይል የምትለማመድ ናት። አንድ ነገር ልናገር፣ የእግዚአብሔርን ኃይል ከቤተ ክርስቲያን ካወጣችሁ በኋላ ያቺ ቤተ ክርስቲያን ነው ወይስ ማህበር ነው መለየት አይቻልም።
بزي بيت كريستيان يكزابرين هايلن فلقال أريك بر لغيت هايهون بزو سووش عالو بزو قبايا عالو بزو سب سباوش عالو يتشنقل ليتم يادرقو يكزابر مكينيتنو يكزابر هايلنو كبر لغيت هايهون إيه هايل يسرانو كزابر مسكين ሁለተኛው ለእግዚአብሔር ቃል ያላቸው ስፍራ ነው ዋው ቅድም ወንድማችን መጥቶ ሲያነብ ለምን ነው እንድንነበብ የምናደርገው ቢባል ያው ያቺ ቤተክርስቲያን በሐዋርያት ትምርት በህብረት እንጀራን በመቁረስ በጸሎት ደግሞ ይተጉ ነበር ይላል የእግዚአብሔር ቃል ዛሬ ብዙ ጠላት ሊወስድብን የሚፈልገው ምንድነው ብትሉ ይሄንን ቃል ነው ቃሉን ከማንበብ ወደ ዩቲዩብ እንድንነት ቃሉን ከማንበብ ፌስቡክ ላይ እንድንሰማራ ቃሉን ከማንበብ ኢንፎርሜሽን ከሰው እንድንሰማ ጣላት ይሄንን ያደረገ ይገርማቸዋል የእግዚአብሔር ቃል በሁለት በኩል ከተሳለው ስለታም ሰፍ ይበልጣል ይላል ይሄን ስለታም ሰፍ ከህይወታችን ከቤታችን ቀስ በቀስ ያጠበው ይወሰደው ብዙ እንግዲህ ቁጥር ሊኖር ይችላል አይ ዶንት ኖ እንግዲህ እስቲ መሳሪያ ያዛችሁ ውጡ ሙሴ ለእስራኤላውያን ሲል ለዋውያን ብቻ ናቸው ብረት ያዘ ሰው ወደዚህ ይውጣ አለ ለዋውያን ብቻ ተገኙ ይሄንን ቃል በእውነት ከመንም ነገር በላይ ትሬጀር እንድናደርግ ጌታ ይርዳን ታውቃላችሁ የምራባውያን ቤተክርስቲያን የትም ይሄ ሰው ስላለ አይደለም እውነት ነው ሄደን ማየት እንችላለን ህንጻው ብቻ ነው ያለው በውስጡ ያሉ ሰዎች በጣም ትንሽ ሰዎች ደስተኛ አይደሉ ሰዎች በቃ የመጨረሻ ቀናቸውን የሚጠብቁ ሰዎች ቤተክርስቲያን እየሞተች ነው ያለችው የት ነው ቤተክርስቲያን የምታድገው ብትሉ አፍሪካ ውስጥ ነው ኤዥያ ውስጥ ነው ከእንግዲህ በኋላ የውጭው ሀገር የምጠብቁት ሚሽነሪ ከአፍሪካ ነው ግን የአፍሪካ ቤተክርስቲያን እኛንም ጨምሮ የራሷ የሆነ ችግር አላት ስንገመገም ምን ይላሉ የአፍሪካ ቤተክርስቲያን ትልቁ እድገታቸው ወደ ጎን ነው የቁጥር ነው ነገር ግን ወደ ውስጥ ጥልቀታቸው አንድ እንች ነው ነው የሚሉት ጥልቀት የለንም ወደ ታች አልገባንም ማለትም በቃሉ ላይ እንደምገባ አልተመሰረተንም ማለት ነው ቃል ደግሞ በህይወታችን ውስጥ ከሌለ አደጋ አለው አንድ ታሪክ ልንገራችሁ ሁለት ሰዎች አሉ ይላል የተራራው ስብከት ላይ ቤት መስራት ጀመሩ አንዱ በአለት ላይ ሰራ ሌላው ደግሞ በአሸዋ ላይ ሰራ ዝናብ ዘነበ ጎርፍም ጎረፈ ከዛ ንፋስም መጣ በአሸዋ ላይ የተመሰረተው ቤት ገፋ ወደቀ በአለት ላይ የተመሰረተው ቤት ግን ጸንቶ ቆመ ይላል ማቴዎስ ላይ ወደ ሉቃስ እንመጣ ግን ይሄንን ማንበብ ፈልጋለሁ ስሙኝ ሉቃስ ወንጌላውያኖች የሚያዩት በዚህ ነው ለየት ባለ ሁኔታ አንዱ ከሌላው ያቀርባል ሐሳቡ ግን ያ ነው ሉቃስ 6:48 ላይ ቤት የሰሩ ሰዎች ሐሳብ ሲናገር ቤት ሲሰራ አንደኛው አጥልቆ የቆፈረ ልባምን ሰው ይመስላል ይላል አጥልቆ የቆፈረ ለምን እንደው ያኛው ያልወ ያልፈረሰው አጥልቆ መሰረቱ ላይ ስለተጋ ነው ቤት ያሰራችሁ ሰዎች ወይም ቤት ሲሰራ ያያችሁ ሰዎች መሰረት እንደው ያስፈነጥዛል መሰረት አይደለም በጣም አድካሚ ነው ግን ያ መሰረት ካልተሰራ አሪያ ሊሰራ አይችልም ፊኒሺንጉ በጣም ቢዩቲፉል ቢሆን መሰረቱ ደግሞ የተበላሸ ቢሆን ትልቅ አደጋ አለው ወገኖች በጣም ወደ ላይ አምልኳችን እንዲወጣ ከፈለግን በእግዚአብሔር ቃል ዕውቀት ወደ ታች እየጠለቅን መሄድ አለብን አሁንም አሜን ይባላል እኔ እየመረዋችሁ ማለት ነው ክብር ለጌታ ይሁን ታዳ መሰረት ወደ ውስጥ ለመቆፈር ዲሲፕሊን ይጠይቃል ግዜ ይጠይቃል ራስን መስጠት ይፈልግ ይጠይቃል ስለዚህ ዝም ብለን ወደ መሰረት ላይ ከመነተጋ ለምን በፌስቡክ ዝም ብለን ኮንፈረንስ እናይ እሱ ፊኒሺንግ ነው ማለት ነው ፊኒሺንግ ነው እሱ ወገኖች ተበዝብዘናል ያቺ የመጀመሪያዋ ቤተክርስቲያን ግን የሚገርማችሁ ምንድነው መዳን ማለት ምን ማለት ነው ክርስቶስ ማን ነው ለምን ነው በሱ የምናምነው እና በክርስቶስ ያለን ህይወት አማኝ አለ አይደለም የሆነ ነገር እኔ ቦረና ይመላለሳለውና እንግዲህ ስለ ጥልቀት እናውራ ካልን አንድ ነገር ልንገራችሁ ሁለተኛ ሰርቪስ ላይ መቼም አንዳንድ እንደ ሀገራችን ምርቃት አለውና ሊመርቅላችሁ ቁጣት አልተናገርኩምና ቦረና ሲሄድ ኦሮምኛ ይችላልው አጠገቤ አንድት ሴት ቁጭ ብላለች ሞባይል ፎን ስልክ ይዛለች ከእህቷ ጋራ ሚኒባስ ውስጥ ነው የተሳፈር ነው አብረን እየሄድን ይያለን እሷ የምታወራው ነገር ነው ሰማታለሁ እና ለይቷ ምን ትላለች
እና አውቶቡሱ እየመጣ ነው በዚህ ሰዓት ውስጥ ደርሳለሁ ቀኑ እሁድ እንደሆነ ታቃለሽ ስለዚህ የኔ አውቶቡስ ሲደርስ አንቺ ደግሞ ቸርች አለ ብለሽ እንዳትጂ ጠብቅኝና ሌላ ቦታ አብረን እንዳለን ትላታለች ከዛ በኋላ በወረምኛ አንቺስ ቤተክርስቲያን አትጂም ወይ ለምን የሚሄደውንም ሰው ደግሞ ትከለክያለሽ ብዬ ጠየቅኳት ከዛ በኋላ እኔ አልሄድም አለች ለምንድን ነው የማትሄጂው ብዬ ስጠይቃት እኔ ወድቄያለሁ አለችኝ በወረምኛ አንኒ ያዩ ኩፌ አለችኝ ያዩ ኩፍ ማለት እኔ ወድቄያለሁ ማለት ነው ዲ አልገባኝም እኔ እዛ ነው የተወለድኩት እዛ ነው ያደግኩት ወድቄያለሁ የምለው ነገር ሰምቼ አላውቅም ወድቄያለሁ ማለት ምን ማለት ነው ብዬ ጠየቅኳት ከዛ በኋላ ወድቄያለሁ ማለት ለምንድን ነው እርሶም የሚጠይቁኝ እንግዲህ ሽማግሌ ነኝና ለምንድን ነው እርሶም የሚጠይቁኝ እንደዚህ ጠለቅ ብሎ ለምን ይጠይቁኛል አይ ልረዳሽን ፈልጌ ነውና እባክሽ ንገረኝ ምንድን ነው ወድቄያለሁ ማለት ምን ማለት ነው በቃ ወድቄያለሁ እና ሩጫ አብረን ጀመርን ከዚቻውን ከማውራትም ጋር አብረን ሩጫ ጀመርን እኔ ወደኩኝ እሷ ቀጠለች አለ ገባኝ ኃጢአት ሰርቻለሁ ማለቷ ነው እሺ ልርዳሽ ብዬሽ ነበር ብረዳሽ ምን ይመስልሻል አልኳት እሺ እርዳኝ እንዴት ነው ምረዱኝ ብላ ጠየቀች ልጅ አለሽ ወይ አልኳት አዎ ስንት አመቱ ነው 3 አለች ያንቺ ልጅ የ3 አመት ልጅ አጥበሽ ምን ብለሽ ጥሩ ልብስ አርገሽለት ታቃለሽ ወይ አዎ ከዛ ሄዶ ጭቃውስ ገብቶበት ያቃል ወይ አዎ ከዛ በኋላ ወድቋል ብለሽ ጭቃውስ ትተዋለሽ ወይስ አንስተሽ አጥበሽ የራስሽ ልጅ ነው ሌላ ንጹህ ልብስ ታለብሽዋለሽ ብዬ ጠየቅኳት ከዛ በኋላ እንደ ልጅ አይደለም ወይ ልጅ አይደለም ወይ እንደ ጭቃ ውስጥ ተዋዋለው አለች ይኸውልሽ አንቺ ለልጅሽ እንደዚህ ከራራሽ አንቺ እኮ የእግዚአብሔር ልጅ ነሽ ወድቀሻል ብሎ ጥሎ የሚሄድ አባት የለሽም አልኳት አለቀሰች እኔ ፓስተር ነኝ መጽሐፍ ቅዱስ አስተምራለሁ ቆዩ እኔ ፓስተር ነኝ መጽሐፍ ቅዱስ አስተምራለሁ እግዚአብሔር ነው እዚህ አውቶቡስ ውስጥ አብሮ ያደረገን አጠገብሽ ያስቀመጠኝ እግዚአብሔር ነው ወድቀሽ እንድትቀሪ አይደለም እግዚአብሔር የጠራሽ አይዞሽ ብዬ አበረታዋትና በጣም ገረመኝ ወንድም አለኝ ፓስተር እዛ እና ከዛ በኋላ እንደ አንተ አንድት ልጅ አግኝቻውን ስመጣ ወደ አንተ ቸርች ስመጣ ነው ወደ ቸርች እየሄድኩ ነው ከሌላ ከተማ ተሳፍሬ እሱ ጋር ማለት ነው ለአገልግሎት ስመጣ ወደኳለችኝ ምን ማለት እንደሆነ ታቃለህ ወይ አልኩት አው እዚህ ሀገር እኮ እንደዚህ ነው ሰው አጥያት ከሰራ ይወድቃል ከዛ በኋላ ይቀራል ሌሎቹ ይቀጥላሉ አለ አረ የመቀጠል ጉድ እዚህ ያላችሁ ሁላችሁም ቀጥላችሁ የመጣችሁ ናችሁ ኃጢአት የሌለባችሁ ማለት ነው ጥሎ ማለፍ ነው ማለት ነው እዛ ሀገር ጥሎ ማለፍ ነው ያዙት ግልጽ ነው ምንድነው ችግሩ ይባል መሰረታዊ የሆነ የክርስትና ትምህርት አንድ ሰው በኃጢአት ቢወድቅ ወደ እግዚአብሔር አምላኩ መጥቶ ንስሐ ቢገባ በደሙ ታጥቦ እግዚአብሔር እንደገና እንደሚያድሰው አልተማሩም ግን ኮንፈረንስ ሲደረግ ስትዘል አታሳየን ነው ያችን ልጅ ማለት ነው ወደ ላይ ለመዝለል ወደ ታች መቆፈር አለብን መሰረታችንን ማጽናት አለብን ክብር ለጌታ ይሁን ሃሌሉያ እንግዲህ ተመልከቱ ያቺ አዋሪያት ቤተክርስቲያን እንደዛ አይነት ቤተክርስቲያን ነበረች ይሄ ሰዓት ደግሞ ሲሰብኩ ይሮጣል ሲጸልዩ ይቆማል ይባላልና ይሮጥ ሶስተኛ ወንጌላዊት ናት ያቺ ቤተክርስቲያን እውላችሁ እግዚአብሔርን ያመሰገኑ በሕዝብ ሁሉ ፊት ሞገስ ነበራቸው ጌታም የሚድኑትን እለትለት በእነሱ ላይ ጨምር ነበር ይላል ጌታም የሚድኑትን እለትለት ጌታ ምን ያረገ ነው የሚጨምረውኛ ቸርች ላይ እኛ ዝም ብለን ቁጭ ስላልን ጌታ በየእለቱ እለትለት ማለትም የሚድኑትን አይጨምርም እነሱም ያገለግላሉ ጌታም እለትለት ይባርካቸዋል አረ ክብር ለጌታ ይሁን እነሱ ባዋሪያት ትምርት ይተጋሉ ጌታም እለት እለት ይጨምራል እነሱ ሄደው ይመስክራሉ ጌታም እለት እለት የምድኑትን በእነሱ ላይ ይጨምራል ሃሌሉያ እነሱ ይጸልያሉ ጌታም እለት እለት የምድኑትን በእነሱ ላይ ይጨምራል ያቺ ቤተክርስቲያን ወንጌላዊት ናት አራተኛ የምትጸልይ ናት ዋው ባዋሪያት ትምርትና እንጀራን በመቁረስ በጸሎት ይተጉ ነበር ራሱ ቤተክርስቲያኒቷ የተወለደችው በጸሎት ማይጸን ውስጥ ነው ጌታ ካረገ በኋላ ወደ ኢየሩሳሌም ተመለሱ አላቸው በታላቅ ደስታ ወደ ኢየሩሳሌም ተመለሱ ሰገነት ላይ ወጡ 120 ሆነው መጸለይ ጀመሩ ምዕራፍ 2 ላይ የእግዚአብሔር መንፈስ መጣ ቸርች የተባለው ቤተክርስቲያን የተባለው ያን ቀን ተወለደ ያለ ጸሎት ቤተክርስቲያን የለም ቅዱሳን ጌታ
ኢሳይያስም በትንቢቱ እንደተናገረው ጌታም በወንጌላት ደግሞ እንደተናገረው ቤቴ ለአይዛብ ሁሉ የጸሎት ቤት ተብሎ ይጠራል ነው ያለው። እግዚአብሔር በእውነት ይርዳን። አሜን። በግላችን መኪናው ስንገባ ሃሌሉያ ሁሌ ጌታን ማነጋገር መቻል አለብን። ካሁን በፊት ተናግራለሁ አንድ ሐሳብ። አንድ ሰው እንደዚህ አለ፣ 30 ደቂቃ ጸልዬ አላውቅም፣ 30 ደቂቃ ደግሞ ሳልጸልይ አልፎኝ አያውቅም አለ። ምን ማለት ነው? ምናልባት ጊዜ አግኝተን 30 ደቂቃ ላንንበረከክ እንችላለን፣ ሳንጸልይ ግን መኖር አንችልም። አረ ክብር ለጌታ ይሁን። መኪና እየነዳን በልጆቻችን ላይ በቤተ ክርስቲያናችን ላይ ሁል ጊዜ በዘመናችን ላይ እየጸለይን፣ ጸሎት ማለት እስትንፋስ ማለት ነው፣ ሳንተነፍስ መኖር አንችልም። እግዚአብሔር ይርዳን። ብዙ ጸሎት ብዙ ኃይል አለ። እግዚአብሔር የተባረከ ይሁን። እዚህ ጋር ነው መቆየት ፈልጋለሁ አልኳችሁ፣ 5 ደቂቃ ስጡኝ። ያቺ ቤተ ክርስቲያን አንድነት ነበራት። ለምን ይሄ 5ኛው ነጥብ በጣም አስፈላጊ እንደሆነ ልናገር ፍቀዱልኝ። ዲሰምበር 4 እኛ ቤተ ክርስቲያን ውስጥ በቁጥር 20 የሚሆኑ የቤተ ክርስቲያን ሽማግሌ የነበሩትን ሰዎች ከ1990 ዓመተ ምህረት ጀምሮ ሽማግሌ የነበሩትን ሰዎች ጠራናቸው። በቁጥር 20 የሚሆኑ ሰዎች አሁንም ከኛው ጋራ ያሉ ማለት ነው። የኛም ቤተ ክርስቲያን ሽማግሌዎች ተደምረን አንድ ነገር እንጠይቃቸዋል ናቸው። መቼም ምክር ባለበት ትልቅ ስራ ይሰራል። ያለ መካሪ ደግሞ ንጉስ ካለ አንድ አመት አይነክስም ይባላልና ምከሩን። ምን እናድርግ? ምንድነው ጥሩ ያደረግነው? ምንድነው ያጠፋነው? ምንድነው ማሻሻል አለብን? እስቲ እናንተም ሽማግሌዎች ስለሆናችሁ ምከሩን አልናቸው። ከዛ በኋላ ብዙ ምክር ሰጡን። ከዛ ምክር ውስጥ ግን ይሄ ትምህርት ተወለደ። አንዱ የዛሬው ይሄ ሀሳብ ማለት ነው። የእኛ ቤተ ክርስቲያን ጥሩ ቤተ ክርስቲያን ነው። ነገር ግን ሰዎች በዛኛው በር ይገባሉ፣ በዛኛው በር ደግሞ ይወጣሉ። ሰላም የሚላቸው የለም። ሰው እንደ ልቡ አይተዋወቅም። በጣም የሚቀራረቡ ሰዎች አሉ፣ በጣም ደግሞ የማይቀራረቡ ሰዎች አሉ። ይሄን ችግር እስካልቀረፋችሁ ድረስ በፍጹም ሰው ብቸኝነት እየተሰማው እዚህ ቤተ ክርስቲያን ሊያመልክ አይችልም የሚል መልእክት ሰጡ። ለመስማት ስለሆነ የጠራናቸው ምርጫችን ወይ መስማት ወይ አለመስማት ነው። የመረጥነው ምርጫ የመስማት ነው። እግዚአብሔር ረድቶን፣ ክብር ለጌታ ይሁን። ይኸውላችሁ አሁን ይሄንን ፕሮብሌም አብረን ነው የምናነሳው። ያቺ ቤተ ክርስቲያን ግን ይገርማቸዋል፣ አንድነት አላቸው። እና ይህ ህብረት የሚለው ቃል ኮኖኒያ የሚለው የግሪክ ቃል አንድን ነገር በጋራ መካፈል ማለት ነው። አንድን ነገር የመጀመሪያው ያ አንድ ነገር የእግዚአብሔር ህይወት ነው። ኑና አብረን እንሁን ብለው ሰው ሲጠሩ የሚካፈሉት የመጀመሪያው ነገር የጌታን ህይወት ነው። አንዱ ለሁሉ ሞቷል፣ ሁሉ ደግሞ ለአንዱ ይኖራሉ ይላል። ስለዚህ አንድ ላይ ስንመጣ ማዕከለኛ የሆነ ሁላችንንም አንድ ያደረገው ጌታን አብረን እንካፈላለን ማለት ነው። ዛሬ የጌታን እራት አብረን እንደተካፈልን ህይወታችን በሱ ዙሪያ ይሆናል ማለት ነው። ታውቃላችሁ፣ አብሮ ይጸልያሉ፣ አብሮ እንጀራ ይቆርሳሉ፣ አብሮ ማዕድ ይካፈላሉ፣ አብሮ ያገለግላሉ። ስለዚህ ጌታ ደግሞ ያው አብሮ የሆኑትን ሰዎች ይባርካል እና ሁል ጊዜ አብሮ ሲጸልዩ ተሰብስቦ የነበሩበትን ቤት የእግዚአብሔር መንፈስ ሞላው ይላል። ዓለማችን ግን ይኸውላችሁ ይሄን አብሮነት አትወድም። ብዙ ነገር የተዘጋጀው አሁን ለምሳሌ ሲስተም፣ የዓለም ሲስተም ስንል ዓለም የሚባለው ነገር ምንድን ነው? ሲስተሙ ነው ዓለም። ሰይጣን እናውቀዋለን፣ ስጋ እናውቃለን፣ ፍላጎታችን ማለት ነው። ዓለም የሚለው ግን አሁን ያለንበት ዓለም ያዘጋጀው ሲስተሞች ማለት ነው። ሲስተሙ ምን እያደረገ እንደሆነ ልናገር። አሜሪካ ውስጥ በተለይ ለምንኖረው የራሳችን ቤት ይሰጠናል። በራሳችን ቤት ውስጥ የራሳችን ክፍል ይሰጠናል። በራሳችን ክፍል ውስጥ የራሳችን ቴሌቪዥን ይሰጠናል። ከራሳችን ቴሌቪዥን ጋር ደግሞ የራሳችን ሴልፎን ይሰጠናል፣ ስማርትፎን። ስለዚህ ሁሉ ነገር የራስ ነው። በጋራ የምናደርገው ብዙ ነገር የለም። ስለዚህ ሰው ከሰው ሲሸሽ ወዴት መሰላችሁ የሚሄደው? ወደ ኮምፒውተሩ ነው የሚሄደው። ሁለት ሰዎች አብረው እራት ቢበሉ ምናልባት ይሄንን እያነጋገርን ነው እራት የምንበላው። ስለዚህ ሴንስ ኦፍ ኮሚኒቲ፣ አብሮ የመሆን፣ አብሮ ሀሳብ የመካፈል፣ አብሮ የመጸለይ ነገር አሁን በጣም እየተመናመነ ነው ያለው። ግን በተቃራኒው
ስማርትፎን ዩቲዩብ ቲቪ ምናምን የሚባሉ ሰው ነገሮች ከተጠቀምን በኋላ ስንጀምር ከነበረው ማነታችን ስንጨርስ ባዶነቱ ጨምሮ ነው የምናገኘው። ስለዚህ ሰው ሁሉም ቢው ምንድነው ብቸኛ ነው። አንድ ሰው አንድ ጊዜ ራሱን ጠየቀ። አሁን እኔ በእውነት ብሞት ሞቷል ወይ አለ ወይ ብሎ ፈላጊ አለ ወይስ የለም ብሎ ራሱን መጠየቅ ጀመረ አንድ ሰው። እና ይሄን ሐሳብ ሲታገል መልስ እንዴት ነው ማገኘው ብሎ ሲያስብ አንድ ቀን ለምን እዚህ ጋዜጣ ላይ ጋዜጣ ካያችሁ እንትን አለ አንድ ክፍል አለ እገሌ ሞቷል የሚል ቦታ አለው እና በዚህ ቦታ ሰሚተሪው እዚህ ቦታ ነው ቀብሩ እዚህ ቦታ ነው የሚል አለ። ሄደና ለሰዎቹ ደውሎ እገሌ ሞቷል ብላችሁ ዛላ አስፍሩልኝ አለ። እነት እኔ ፈላጊ ካለኝ ያን አንብቦ እገሌ ሞቷል ብሎ ሰው ወደ እኔ ይመጣል። ሰው ከሌለኝ ደግሞ ማንንም አይደውልልኝም እስቲ ለሁሉም ሊለጥፈዋል። በብዙ ሰው የውስጥ ያለውን ጩኸት ተመልከቱ ወገኖቼ ሆይ። ውስጡ ምንድነው ያለው? ከሰው ጋራ የመሆን በሰው የመታወቅ ሰውን የማወቅ አብሮ የመሆን ረሃብ ውስጡ አለ። ሽማግሌዎቻችን ያሉን እንደዚህ አይነት ስሜት የምሰማቸው ሰዎች ሊኖሩ ይችላሉ። ሰው አይተዋወቅ ምን ነው ያሉን? ይሄ ችግር ካለ ይሄ ችግር መቀረፍ አለበት። ይሄ በሽታ ካለ ይሄ በሽታ መድኃኒት ያስፈልገዋል። አብረን ነው ይሄን መድኃኒት እግዚአብሔር ሰጥቶናል። እኛ ግን ይሄንን መድኃኒት አብረን መጠቀም መቻል አለብን። ማዘር ተሪሳ የሚባሉት ታላቅ እግዚአብሔር ሴት ናቸው። እንዲህ አሉ፣ ብቸኝነት ዘመናዊ ቁምጥና ነው አሉ። Loneliness is modern day leprosy. ቆማጣ የሆነ ሰው በተቻለ መጠን ይደብቃል፣ አይደለም ለማለት ይሸፍናል። ብቸኛ የሆነ ሰውም እኔ ብቸኛ ነኝና እርዱኝ አይልም፣ በተቻለ መጠን ለመደበቅ ይሞክራል። ስለዚህ ከሚደብቅበት መንገዶች አንዱ ወደ ሶሻል ሚዲያ መሄድ ነው። እዛ ላይ ብዙ ሰዓት ማጥፋት የደበቀለት ሊመስለን ይችላል። በእውነት እግዚአብሔር በዚህ ጉዳይ ይፈውሰን። የሰው ሁሉ ንድ ሁለት ነው ይባላል። አንደኛው አቺቭመንት ነው፣ ሁለተኛው ኮኔክቲንግ። አንድ ነገር በቃ አለ አንድ ቦታ ለመድረስ በሰው ውስጥ ማታ አለ። ከዛ በኋላ ደግሞ በሰዎች ውስጥ ምን አለ? ከሰው ጋራ የመግባባት የመነካካት አብሮ የመወር ረሃብ አለ። ግን አቺቭ ማድረግ በጣም ጥሩ ነው። ኮምፒውተር ሳይንቲስት ሆኖ ሰውየው ሳይንቲስት ሆኖ ከኮምፒውተሩ ጋር ብቻ ቢሆን አቺቪንግ ብቻውን ስራ ሊሰራ አይችልም። ብቸኝነት በጣም ትልቅ በሽታ ነው። ስለዚህ ኮሚኒቲ ወይም ደግሞ ከሰዎች ጋር አብሮ የመሆን ነገር ትልቅ መልስ ነው ለሰዎች ኑሮ። አንድ መጽሐፍ የልጆች መጽሐፍ የሚመስል መጽሐፍ ልንገራችሁ። ዘ ኦል በተር ቡክ የሚባል ይሄ ዘ ኦል በተር እንደ ካርቱን አይነት ለልጆች የተዘጋጀ መጽሐፍ ነው። መጽሐፉ ውስጥ ግን ያለውን ነገር ልናገር። በዓለም ያሉ ታላላቅ ሰዎች የተማሩ ሰዎች ሊመልሱ ያልቻሉትን ጥያቄ የኤሌመንተሪ ክላስ ተማሪዎች እንዲመልሱ የተዘጋጀ መጽሐፍ ነው። ሰማችሁኝ? መጽሐፉ የተዘጋጀው በጣም በተማሩ ሰዎች ነው። የተዘጋጀው ለኤሌመንተሪ ክላስ ስቱደንት ነው፣ ከመጀመሪያው እስከ አምስተኛ ክፍል ላሉት። እዛ ውስጥ ያሉት ቀላል የሚመስሉ በጣም ከባድ ጥያቄዎች ተዘጋጅተዋል። ከጥያቄዎቹ መካከል አንዱን ብቻ ላንሳ። ዘ ኦል በተር ቡክ ጥያቄው ለኤሌመንተሪ ተማሪዎች ነው። ብዙ ቢሊየን ሰዎች ባሉበት ዓለም ውስጥ ማንም ሰው ብቸኝነት እንዳይሰማው ማድረግ የምችልና ሲስተም ከየት እናምጣ የምችል ሰው ብዙ ቢሊየን ሰዎች ባሉበት በዚህ ፕላኔት ላይ ማንም ሰው ብቸኝነት ይሰማኛል እንዳይል ምን ይፈጠር የሚል ጥያቄ ነው። የስምንት ዓመት ተማሪ እንደዚህ ብላ መለሰች። እኔ አውቃለሁ መልሱና ምንድን ነው ሲባል ሁሉም ሰው ይመዝገብ አለች። በዓለም ላይ ያለ ሁሉ ሰው ይመዝገብና አንድ ጥያቄ ብቻ ይጠየቅ። ብቸኝነት ይሰማሃል ወይስ አይሰማህም? ብቸኝነት ይሰማሻል ወይስ አይሰማሽም የሚለው ብቻ ይጠየቅ። ከዛ ብቸኝነት የማይሰማውን ብቸኝነት ከሚሰማው ጋራ እናገናኝ አለች።
እኔ አሁን ልጠይቃችሁ ነው እኔ ልጠይቃችሁ ነው ለመጀመሪያ ጊዜ እጃችሁን አሳዩኝ አለልን ኢሲዲ ቤተ ክርስቲያን አመልካለሁ ፓስተር እዚህ ነኝ ላለፉት 2 3 4 5 አመት እዚህ ነኝ በጣም ብቸኝነት ይሰማኛል ሆዲ ብሰኛል የምትሉ እጃችሁን አታሳዩኝ እጃችሁን አታሳዩኝ ደግሞ ሌሎቻችሁ ምንም ብቸኝነት አይሰማኝም ወደ ኢሲዲ ሲመጣ ወደ ቤተሰብ ነው የምመጣው እንደዚህ ነው የምሰማኝ ገና መኪና ይውስ ገብቼ ወደዚህ ልጆቼን እጄ ሲመጣ እኔ በቃ ወደ ቤተሰብ ፋሚሊ ሪዩኒየን እየሄድኩ ነው እንደዚህ ነው የምሰማኝ የምትሉ እጃችሁን አታውጡ ጥያቄው ግን ለሁለታችንም ይሄ ነው ይሄ ታዲያ ትልቅ ችግር ነው አሁን የምናደርገው ምዝገባ ልናደርግ ነው ብቸኝነት አይሰማኝም የሚሉ ሰዎች ብቸኝነት ይሰማኛል የሚሉ ሰዎችን የማገናኘት ፕሮግራም ነው ያለው ይሄንን ደግሞ አድርጎ የጨረሰ ሰው እናውቃለን ራሱ ጌታ ኢየሱስ ነው ሲስተም ደግሞ አዘጋጅቷል ቤተ ክርስቲያን ነው የሚባለው አረ ክብር ለጌታ ይሁን ቤተ ክርስቲያን ነው የሚባለው ስለዚህ እኛ ይሄንን ሲስተም መጠቀም መቻል አለብን ቅዱሳን ይሄን ሲስተም መጠቀም መቻል አለብን ቤተሰብነት ይሰማናል ወይ አንዱ ሲስተም ባይገርማችሁ ይሄ ስትወጡ ታገኙታላችሁ አሁን ጊዜ አልፈጅም ይሄ የቤተ ክርስቲያናችን ብሮሹር ነው እዚህ ላይ ምን ይላል ሶስተኛው ቪዥናችን አነባዋለሁ ቅርታ ሁለተኛው ቤተ ክርስቲያናችን በፍቅር ትጸናለች ይላል ምን ማለት ነው የምስ ይቅርታ በመሐከላችን የተረሳ ሰው እስከማይኖር ድረስ አማኞች እርስ በርሳቸው በክርስቶስ ፍቅር እንዲያያዙ እንዲዋደዱና እንዲተሳሰቡ ቤተ ክርስቲያን ሁኔታን ታመቻቻለች ሲስተም ታመቻቻለች ነው የሚለው አይውሽ በጣም ቲኔጀር ሆኜ እንደ ልብ ጊዜ ተርፎኝ ኖሮኝ ሁሉንም ሰው ባገኝ በጣም እኔም ፓስተር ኤርሚያስም ማለት ነው ሌሎች ሽማግሌዎችም ማለት ነው ግን በጣም ሊሚትድ የሆነ ጊዜ ስላለን ይሄንን ችግር የምንወጣው ሲስተም ሲኖር ነው አንድ ሰው የመቶ ሰዎች ፓስተር ከመሆን 10 ግሩፕ ኖሮ 10 ፓስተሮች ቢኖሩ ይሻላል ማለት ነው ግልጽ ነው የምለው ነገር ከዛ በኋላ እዛ ህብረት ውስጥ 8 9 10 ሰዎች ባሉበት ህብረት ውስጥ አንዱ የተጎዳ ካለ ይገርማቸዋል ሌሎች ደግሞ መስጠት የሚችሉ ካሉ እርስ በራሳቸው እንዲያያዙ ነው ቤተክርስቲያን ያቀደችው ስለዚህ በእኛ ቤተክርስቲያን ውስጥ የተማረ አለ ያልተማረ አለ ያለው አለ የሌለው አለ የቆየ አለ አዲስ አለ ይገርማቸዋል ሁላችንም እንደምንቀራረበው ሳይሆን መሆን ያለብን አይናችን ተከፍቶ ያለንን ነገር ለሌሎች የማካፈል ባህል እንዲኖረን ያስፈልጋል ያን ጊዜ ነው ሁሉ እንደ ቤተሰብ መጥቶ ደስ ሲለው የእግዚአብሔር መንፈስ ደግሞ እኛን ሊረዳ ነው የሚችለው በተለይ ያላችሁ ሰዎች ያላችሁ ስለ ማቴሪያልም ሊሆን ይችላል በእውቀትም ሊሆን ይችላል ሼር ማካፈል የምትችሉ ሰዎች በመስጠት ውስጥ እንዳለ ደስታ የትም የለም እኔ አንድ ነገር ልንገራችሁ መጫት እናቶች ካላችሁ ምናልባት እዛ ክራይሮም ውስጥ ሆናችሁ የምትሰሙኝ እናቶች ልትሆኑ ትችላላችሁ ህፃን ልጆቻችሁን ወስዳችሁ ወደ ጡታችሁ አቅርባችሁ ስጠቡ ስታዩ እንደ የእናንተ ወተት እኮ ነው ወደዛ እየገባ ያለው ግን ክሳራ ነው ምን አይነት ደስታ ነው የምሰማችሁ የሆነ ሳቲስፋክሽን እንደው ልጆች በጠቡ ቁጥር እነሱ በቂ ወተት ባገኙ ቁጥር የእናት ህይወት ይታደሳል ክብር ለጌታ ይሁን ትክክለኛ በመስጠት ውስጥ ያለ ሰጪ እንጂ ከህፃኗ የምጠብቀው እናት ምንም ነገር የላትም በመስጠቷ ግን ጊዜዋን በመስጠቷ የተለያየ ነገር በማድረጓ እናት የምትደሰትበትን ደስታ ከሌላ ከየትም ማግኘት አትችልም እኛም ደግሞ እግዚአብሔር የሚሰጠንን ጸጋ ሌሎችን አይዞን ያለው ስንል ምንድን ነው ወንድሜ የጎደለ ስንል ኢቭን ሻይ ስንጠጣ አሁን እንደው በቃል አይደለም ከምንተዋወቀው ነገር ብሬክ አውት አድርገን ሌሎችን ብናቅፍ ያ ደስታ ወደ እኛ ህይወት ይመጣል እንደው ከነና የነ ከምለው መንታሊቲ እግዚአብሔር ያውጣል ወደ ቸርችም ስንመጣ ቆይ ምንድን ነው የማገኘው አይነሳ አይሆን how can I be a blessing ለአንድ ሰው አንድ ወቅት ላይ እኛ ቤተ ክርስቲያን አንድ ጥይት ነበረች እና ቆንጆ የአገር ባህል ልብስ ለብሳ አለ ወትሮ እንደ በአገር ባህል ዛሬ እንዴት ለበሽ አልኳት ፓስተር ጸልዬ ነው የመጣሁት አለች ምን ጸለሻል
بك إخبار منفس بتجي سلزارة مجي وزجاجي بتشين أستكاكي إخبار سو ستشال يعني نينك ده سو يزش وده بيتي جينا بك أبراشوا سالف وسلالك بك أمتاو عند بوت على كуч بيجي جيتهاو يالكنين سو وده نلاك يالكسيس اللي إيشي تمتاعنا تكاب كуч عليه كيف نزلا خبر جينا نوالتشين إخبار ويسمي يبارك بيجي تزجاجي تشل إلى ولما بارك نو كبيت وتأو تاي عارك بالله جيتهاو እግዚአብሔር ገና ሷ ከቤቷ ሳትወጣ ዘኪዮስ አንተ ገና ኮዛ ዛፍ ላይ ሳትወጣ ስምህን እኔ አቃለሁ የልቤን ናፍቆትን አቃለሁ ያለ ጌታ ይገርማቸዋል እሷ ስትለብስ ምን ስትል ሽሮ ስትሰራ ሁሉ ጌታ ያያታል ይሄን ልብ እግዚአብሔር ይስጠን እነቱን ለመናገር ቤተክርስቲያናችን በጣም ከትንሹ የጀመረች ቤተክርስቲያን ናት ድሮ ዋና አገልግሎቴ ሁለት ነገደም አልደረስክበትም ትልቁ አገልግሎቴ መኪና ሰው ማስተማር ነው ትልቁ ሃይዌ እንዲ ነው የሚገባው ይልድ የምለው ምልክት እንደዚህ ነው በቃ ያለው ሰው ያ ነው በቃ ያንን እግዚአብሔር ሰጠኝ መንጋ መኪና ማስተማር በራሴ መኪና ማስተማር ከዛ የራሴ መኪና ስገጭ ደሞ ጌታው ሌላ መኪና ስጠኝ ማለት ያ ነበር አገልግሎቱ ያን ጊዜ ሰርግ ደግሞ ከመጣማ በቃ ታጥቀን ነው በቃ ወገባችንን ታጥቀን ከዛ በኋላ ምገዛ ዱቄት አለ ይቦካል ቆመን ነው ሽንኩርት ምናስከትፈው እንዴ ትዳር ተገኝቶ ነው ወይ ሰርገኛ ተገኝቶ ነው ወይ በዛ ትንሽ ቤተ ክርስቲያን ውስጥ ግን ያደግን ስንመጣ ሁሉ ነገር ሐዋርያ ሥራ ምዕራፍ 6 ላይ የደቀ መዛሙርቶቹ ቁጥር ሲበዛ ችግር ተፈጠረ ይላል አንዳንድ ሰዎች እኛ አልታየንም የሚባሉ ሰዎች ተፈጠሩ አድሎ አለ በኢየሩሳሌም ያሉትን አይሁዶች ብቻ ነው የምታዩት ከግሪክ የመጣ ነው እኛን የሚያይ ሰው ጠፋ የሚሉ ሰዎች ተፈጠሩ ዛሬ ያለው ችግር ከዛ የተነሳ